ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል የተከታታዮች ዛሬ በአዲስ ቪዲዮ ተመልሰናል። ዛሬ የመጣ ነው ስለ ወይራ ዘይት ነው። ያው ታምብኔሉ ጋር እንዳያችሁት ወይራ ዘይት ጋር ያላችሁ ተያያዥነት ያላችሁ ጥቅሞችንም ነግራችኋለሁ። ኤክስትራ ቨርጂን ኦሊቭ ኦይል ኮንሱል ፕሮዳክት ነው አሁን ምስሉ ላይ የምትመለከቱት። ቪዲዮውን ከመጀመራችሁ በፊት ግን ያው እንደተለመደው ላይክ እና ሰብስክራይብ በማድረግ የዶል ምልክቷን በመጫን በየጊዜው የሚለቀቁ ቪዲዮዎች ወዲያው እንዲደርሳችሁ በማድረግ ብትጀምሩት ተጠቃሚ ትሆናላችሁ። ከዚህ በኋላ ኮንሲስተንስ የሆኑ ብዙ ቪዲዮዎችን የምለቅ ስለሆነ የዛሬው ግን ያው ስለ ወይራ ዘይት ነው። በመጀመሪያ ደረጃ ወይራ ዘይት ምን ማለት ነው የሚለውን ከጸጉር ጋር ካለው ተያያዥነት ውጭ ስናየው ወይራ ዘይት ምንድን ነው የሚለውን ነገር ነው የምነግራችሁ። የወይራ ዘይት ብዙ የጤና ጥቅሞች አሉት። ከነዚህ የጤና ጥቅሞች ውስጥ እንግዲህ ምርምርና ጥናቶች የሚያረጋግጡት በየቀኑ ተጨማሪ ጥቅሞችን እንደሚያስገኝ ነው። በእርግጥ ወይራ ዘይት ጤናችንና ኑሯችንን ሊያሻሽል የሚችልበት መንገዶችን ለመረዳት ገና ጅማሮ ላይ ነን። የወይራ ዘይት የሜዲትራሊያን አካባቢ በአብዛኛው ስፔንና ግሪክ አካባቢ፣ ጣሊያን፣ እነዚህ የሜዲትራሊያን አካባቢ በጣም የታወቀ የተከል አይነት ነው። እኛም ሀገር አሁን በስፋት እየተጠቀምነው እንገኛለን። በተለይ ለሴቶች ከጸጉርና ከስነ ውበት ውጭ የጡት ካንሰርን በዘላቂነት የሚከላከል ብዙ ዘርፈ ብዙ ጥቅሞች ያሉት የተከል አይነት ነው። ወደ ዋናው ርዕሳችን ስንመለስ ወይራ ዘይት ለጸጉር የሚያስገኘው ጠቀሜታ፣ አሁን ዋናው የምናየው ወይራ ዘይት ለጸጉር የሚያስገኘው ጠቀሜታ ነው። በወይራ ዘይት ውስጥ የሚገኘው ፋቲ አሲድ ጸጉር ጤናማና ውበቱን የተጠበቀ እንዲሆን ያደርጋል። ወይራ ዘይት ውስጥ ፋቲ አሲድ የተባለ ንጥረ ነገር አለና የዛ ንጥረ ነገር ዋና ጥቅሙ ጸጉራችን ውበቱ የተጠበቀ እንዲሆን ያደርግልናል። ወይራ ዘይት ደግሞ የላይኛውን የጸጉራችንን ክፍል በመሸፈን ጸጉራችን አንጸባራቂና ለስላሳ እንዲሆን ያደርጋል። ብዙዎቻችሁ ይህን ነገር እንደሞከራችሁ እርግጠኛ ነኝ። ተጠቅማችሁ በተለይ የምታውቁ ከሆነ ይህን ለውጥ በመጀመሪያ ቀን የሚታይ ለውጥ ስለሆነ ማለት ነው። አሁን ምስሉ ላይ እንደተመለከታችሁት ደግሞ ወይራ ዘይትን ከነጭ ሽንኩርት ጋር በማድረግ እጅግ በጣም ደብል የሆነ ጥቅም ማግኘት ይቻላል ማለት ነው። ብቻውን ከምትጠቀሙት ከነጭ ሽንኩርት ጋር በማቀላቀል ከዚያ ከኖርማሉ የተሻለ ጥቅምም ያስገኝልናል ማለት ነው። በሌላኛው የወይራ ዘይት ጥቅም ደግሞ ስንመጣ ኤክስትራ ቨርጂን በመሆኑ የጸጉርና የቆዳ ውበት መጠበቂያ ምርቶች ሙሉ በሙሉ ኬሚካል ያለባቸው ስለሆኑ የኬሚካል ይዘት ያላቸው ናቸው። ይሄኛው ግን ከኋላ ጸጉርን ይጎዳል ወይም ምናምን ብለን የምናስብበት ነገር የለም። ምክንያቱም የኬሚካል ይዘት ስለሌለው ኤክስትራ ቨርጂን ትክክለኛ እጽዋቱ ተጨምቆ ስለሆነ የሚሰራው ምንም አይነት ጸጉራችን ላይ የጎንዮሽ ጉዳት የለውም። የወይራ ዘይትን በሳምንት አንድ ጊዜ ብቻ በመጠቀም ጸጉራችን አንደኛ ይሄ ምድ ሞይስቸራይዝ ሆነ ምናምን የሚባል ነገር አለ፣ እርጥበት እንዲኖረው ያደርጋል። ጸጉራችን እርጥበት እንዲኖረው በማድረግ ጸጉራችን ለስላሳ እና የተዋበ እንዲሆን ቅድም መጀመሪያ ላይ እንደገለጽኩላችሁ ማለት ነው። ሌላኛው ጥቅሙ ደግሞ ከጸጉራችን ላይ ጤናማ ያልሆነ ጸጉር በቀላሉ የአንዳንድ ሰዎች ጸጉር ይሄ ኩርንችች ይሆናል እና አልታዘዝ ይላል። አልታዘዝ የሚል ጸጉር አለ። ለምሳሌ የፈለግነውን አይነት ስታይል መጠቀም ከርሊ ለማድረግ ምናምን የብዙ ሰዎች እምቢ የሚላቸው ሰዎች አሉ። አንዳንዶች ደግሞ በተፈጥሮ እንደዚህ የታደሉ ናቸው እና ጸጉራቸው አልታዘዝ የሚላቸው ሰዎች ካሉ የወይራ ዘይትን ማታ ሊተኙ ሲሉ በትንሹ ቆዳችን ላይ ጸጉራችን ላይ ብዙም አስፈላጊ አይደለም፣ ቆዳችንም በመቀባት ማታ ተቀብተን አድረን ጠዋት ብናየው በጣም ከፍተኛ የሆነ ለውጥ ነው የምናይበት። ምክንያቱም እንዳልኳቸው ነው ቅድም በውስጡ የሚገኘው ፋቲ አሲድ የሚባል ንጥረ ነገር እንዳለው ነግሬያቸዋለሁ። መጀመሪያ ላይ አስታውሱ፣ ያ ንጥረ ነገር ስላለው ጸጉራችን በቀላሉ የምንፈልገውን ስታይል አስይዘን ወደምንፈልግበት ቦታ እንድንወጣና በራስ መተማመናችን ደግሞ የምንፈልገውን ስታይል ከያዘ ስለሚጨምር ከዛ አኳያ በጣም ጥቅም ስላለው ይሄን ነገር ብትጠቀሙት ለማለት ያክል ነው። ሌላው ደግሞ ለብዙ ሰዎች ሀሳብ ሊሆን የሚችለው ለእኔ የቆዳ አይነት ላይስማማ ይችላል
ለምን አይነት ቆዳ ይስማማል? ምክንያቱም ማንኛውም ሰው ፕሮዳክት እንገዛ የሆነ ፕሮዳክት የሚስማማው ሰው አለ ማይስማማው ሰው አለ። ይሄኛው ግን ለየት የሚያደርገው ኤክስትራ ቨርጂን ኦሊቭ ኦይል ከምንም ነገር ጋር ያልተቀላቀለ ስለሆነ ምንም አይነት ኬሚካል የማራዘሚያ እንኳን ኬሚካል ያልገባበት ስለሆነ በተፈጥሮ አሁን ለምሳሌ ማር ብንገዛ ምን ይፈጠራል? አሁን ፒውር የሆነ ማር ብንገዛ ኤክስትራ ቨርጂን ማለት ያ ነው። እኛ ጋር የሚያመጣው ችግር የለም። ማር ማይስማማው ሰው የለም አይደለ? ለፀጉሩ ምናምን ቢጠቀም ኦሊቭ ኦይልም እንደዛ ነው። ምንም አይነት ኬሚካል ሳይገባበት ኤክስትራ ቨርጂኑ ተጨምቆ ስለምንጠቀምበት ለእኔ ቆዳ ላይ ይስማማ ይችላል። ለሁሉም አይነት ቆዳዎች ተስማሚ ነው። ምናልባት ትንሽ ሰዎች ሊኖሩ ይችላሉ፣ ምናልባት 5% ምናምን። ነገር ግን እንደዚህ ስለሆነ ከ95% እስካሟላ ድረስ ሜጆሪቲ ሮል ማይኖሪቲ ራይት በሚባል አይነት ነገር ለሁሉም ተስማሚ ነው ተብሎ ነው እንግዲህ ጥናቶች የጻፉት። እኛም በዛ መልኩ ነው እንግዲህ ለእናንተ ለማጋራት ያሰብነው ማለት ነው። በተረፈ ሌላም ጥቅም አለው። በጣም ዘርፈ ብዙ ጥቅም ነው ያለው። ሌላኛው ጥቅሙ ደግሞ ምንድን ነው? የወይራ ዘይት የጭንቅላት ቆዳን ለስላሳና ሞይስቸራይዝ በማድረግ ድርቀትን በመከላከል አብዛኛው ሰው የሚያስቸግረው ፎረፎር አለ። ብዙ የፎረፎር የምንገዛቸው ይሄ የሚኮርፉ ምናምን ነገሮች ሄር ሎዝ፣ የጸጉራችን ላይ ሄር ሎዝ የማስከተል አቅም አላቸው። ስለዚህ በተፈጥሯዊ መንገድ ወይራ ዘይትን በመጠቀም የጭንቅላት ቆዳችንን በማረስራስ ፎረፎርን በቀላሉ መከላከል እንችላለን ማለት ነው። አዘገጃጀትና አጠቃቀም አለው። ቅድም እንዳልኳችሁ ነው፣ ነጭ ሽንኩርት ብዬ ነግሬያቸዋለሁ። ኖርማል ብቻውን መቀባት ይቻላል፣ ግን ደግሞ የበለጠ ሞር ጥቅሙ ለማግኘት ከተለያዩ ነገሮች ጋር በማቀላቀል መጠቀም ይቻላል። ከዝንጅብል ጋር፣ ከነጭ ሽንኩርት ጋር፣ ከሽንኩርት ጋር። ሽንኩርት በራሱ ሰልፌት የተባለ ንጥረ ነገር ስላለው ፎረፎር በተለይ የሚጠቀም ከሆነ ማለት ሁለቱን ነገሮች አደባልቆ የሚጠቀም ከሆነ የተሻለ ጥቅም እናገኛለን ማለት ነው። ቀይ ሽንኩርትን ከወይራ ዘይት ጋር በማድረግ ነገር ግን ተቀብተነው ማደር ሳይሆን ጸጉራችንን እንደዚህ አይነት ሁለት ናቹራል የሆኑ ነገሮች ረጅም ሰዓት ጸጉራችን ላይ ሲቆዩ ከሽታም አንጻር ከተለያዩ ነገሮች አንጻር ጥሩ ስላልሆነ ተቀብተን በሰላሳ ደቂቃ ውስጥ ወይም አንድ ሰዓት አቆይተን ብንታጠበው የተሻለ ጥቅም እናገኛለን ማለት ነው። አዘገጃጀት እና አጠቃቀም የምትፈልጉ ሰዎች ካላችሁ ሌላ ቪዲዮ እንሰራለን። ነገር ግን እኔ አሁን የምነግራችሁ ኖርማል ጠርሙሱን ገዝታችሁ ማታ ማታ ብቻ ስትተኙ፣ በተለይ የፊት ጸጉራችሁ ለሸሸ ሰው፣ ሴቶች ደግሞ ቤቢ ሄር ምናምን የምትፈልጉ ከሆነ ያን ነገር በማድረግ የተሻለ ጥቅም ማግኘት ትችላላችሁ ማለት ነው። እና ብዙዎች ደግሞ የሚፈልገው ዋና ዋና ጥቅሙ የብዙዎችም ፍላጎት የሆነው ነገር የምናገኘው ወይራ ዘይት ላይ ነው። ይሄ ምንድን ነው ካላችሁ የጸጉራችንን ቮሊዩም ወይም ብዛቱን ያበዛልናል ማለት ነው። ይሄ በጣም የተረጋገጠ ነገር ነው። የጸጉራችንን ጸጉሩ እንዲበዛ የሚፈልግ ሰው፣ ጸጉሩ እየተሰነጠቀ ላስቸገረው ሰው፣ የፊት ጸጉሩ በተለይ እያጠረ ወይም እየሳሳ ላስቸገረው ሰው የወይራ ዘይትን መጠቀም ቮሊዩም ለመጨመር ዋነኛ ነገር የወይራ ዘይትን መጠቀም ነው ማለት ነው። እና ምን አይነት ምርቶች እንጠቀም ካላችሁ የወይራ ዘይትን በስፋት በማምረት እና ጥራት ያለው የወይራ ዘይትን መጠቀም ነው። አምራቾች አሁን የምነግራቸው ሀገራት የእነዚህን ሀገር ፕሮዳክት ቢጠቀሙ በጣም አሪፍ ነው። አንደኛ የስፔን ኦሊቭ ኦይል አለ፣ ሁለተኛ የጣሊያን ኦሊቭ ኦይል አለ፣ ሶስተኛ የግሪክ። እነዚህ በኦሊቭ ኦይል ምርታቸው በጣም የታወቁ ናቸው። የእነዚህን ሀገራት ቢጠቀሙ በጣም አሪፍ ነው። በተረፈ የዛሬው ቪዲዮ ይህን ይመስላል። ላይክ፣ ሼር፣ ሰብስክራይብ እና ሀሳብ አስተያየት ካላችሁ የኮሜንት መስጫ ሳጥን ውስጥ ኮሜንት ስጡ።